አዲስ አበባ ቦሌ አራብሳ እያለቀሰች ነው። ህዝቡ እንባውን እየተራጨ ያየውን ነገር ማመን ተስኖት ጥግ ጥጉን ይዞ እንባውን እንደ ጎርፍ እያፈሰሰ ነው። ነገሩ እንዲህ ነው። በመዲናችን አዲስ አበባ ቦሌ አራብሳ ብሎክ 51 ዛሬ ረፋድ ላይ አንድ ክስተት ተፈጥሯል። የባንክ ሰራተኞች የሆኑት እናትና አባት ጠዋት ቁርሳቸውን በልተው ልጆቻቸውን ተሰናብተው ሀገር ሰላም ነው ብለው ስራቸውን እየሰሩ ነበር። ታዲያ በግምት ከረፋዱ 4 ሰዓት ላይ ሰራተኛዋ ለአባት ስልክ ትደውልና ልጆችን ገድዬልሃለሁ ናና ሬሳን መተው ሰብ ትለዋለች። ነገሩ ቀልድ የመሰለው አባት ለቤታቸው ወተት ለሚያመላልስ ልጅ ይደውልለትና ሰራተኛዋ የልጆችን ሬሳ መተውሰድ እያለች ነው ቤት ሂድና ልጆቹን እየልኝ ይለዋል። ትዕዛዙን ተቀብሎ የሄደው ግለሰብም ቤት ሲገባ ያላሰበውና ያልጠበቀውን ነገር ያገኛል። የ3 ዓመቷ ህፃን በቢላዋ ታርዳ ተዘርራለች። ሌላኛዋ የ2 ዓመት ህፃን ደግሞ ታንቃ ተገላ ሁለቱም ሞቶ ያገኛቸዋል። ነገሩን ጎረቤት ይሰማል። ለወላጆቻቸውም መርዶን ይናገራል። ሰራተኛ ብለው የቀጠሯት ግለሰብ ልጆቻቸውን አሰቃቂ በሆነ መንገድ አንደኛዋን በማረድ አንደኛዋን በማነቅ ገላቸዋለች። የልጆቻቸውን ህልም በአጭሩ ቀጭታ እነሱንም የሀዘን ካባ አስለብሳቸዋለች። ታዲያ ይህን መርዶ ለመቀበል ያቃተው አባት ራሱን ስቶ ሆስፒታል ገብቶ በሕክምና ነቅቷል። የልጆቿ መሞት ያላሳመናት እናት መሬት ላይ በመንፏቀቅ እያለቀሰች ነው። ጎረቤትም በሀዘን ተውጦ እንባውን መቆጣጠር አቅቶታል። ታዲያ ይህች ሰራተኛ ለፖሊስ እጇን መስጠት ይህንን ክስተት ብዙዎች ሲቀባበሉት ተመልክተናል። የራሳቸውንም የግል ሀሳብ ሲሰጡ ለመመልከት ችለናል። የሚረግሟትም የሚሰድቧትም ሰዎች ብዙ ናቸው። ለምን ሰራተኛዋ እንደዚህ ያደረገች? ምንስ ብትቸገር ነው? ምን አይነት ጫናስ ቢበዛባት ነው? በቤተሰቡ ዘንድ ምን ቢፈጠር ነው? ብለው የሚጠይቁም አልጠፉም። እናቶች ልጆቻችሁን ለሰራተኛ ያሳልፋችሁ አትስጡ፣ በተቻላችሁ መጠን ራሳችሁ ለመንከባከብ ሞክሩ የሚሉ ሰዎችም ጥቂት አይደሉም። ታዲያ ይህች ነፍሰ ገዳይ 2 ልጆችን በአሰቃቂ ሁኔታ የገደለች ይቺ ሰራተኛ እጇን ለፖሊስ መስጠቷ ተነግሯል። ነገር ግን ምን ያደርጋል፣ የልጆቹን ነፍስ መመለስ አይቻልም። ያሳዝናል በጣም። ችግር እንኳን ቢኖር በሰላማዊ መንገድ መፍታት የተቻለ እንደዚህ አይነት ወንጀል መፈጸሙ በምድርም ሆነ በሰማይ ተቀባይነት የለውም። የተወደዳችሁ ቤተሰቦቻችን፣ እኛም ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን ተመኘን። ሰላም። Thank you.